የናሁ ቴሌቪዥን የምዕራብ ፕሮግራም ተከታታዮች እንደምን አላችሁ? ዛሬ በተከታታይ በኢትዮጵያ አብዮት ላይ በምንሰራው ፕሮግራም ላይ እንግዳ አድርገን የምናቀርብላችሁ ዶክተር አለሙ አበበ የኢሰፓ የፖሊት ቢሮ አባል እና የኢፌድሪ ምክትል ጠቅላይ ሚኒስትር ነበሩ። በደርግ መንግስት ውድ ጊዜያቸውን እየሰዉ በአዲስ አበባ ከተማ አስጨናቂ የትራፊክ ጭንቅንቅ፣ የመንገድ መዘጋጋት ይህንን ፕሮግራም ለማከናወን ለሚመጡት ጊዜያቸውን እያጠፉ ተጨናንቀው ለሚመጡት ጊዜ ከፍተኛ አክብሮት አለኝ እኔ በጊዜ በተለየ ግን ለብዙ ሚሊዮን ለሚቆጠሩ ኢትዮጵያውያን የናሁ ቴሌቪዥን ተመልካቾች ያላቸውን አክብሮት የሚገልጽ በመሆኑ በነዚህ በሚሊዮን በሚቆጠሩ ኢትዮጵያውያን ተመልካቾች በሀገር ውስጥም ከሀገር ውጭም ባሉት ስም ምስጋና ላቀርብ እወዳለሁ ዶክተር አለሙ። ምክንያቱም አንደኛ በፕሮግራሙ አዘጋጅ እና አቅራቢ ኤልያስ አወቀ፣ ሁለተኛ በናሁ ቴሌቪዥን ዝግጅት ክፍል፣ እነዚህም በሚሊዮን የሚቆጠሩ ተመልካቾቻችን የኢትዮጵያን የአብዮት ወቅት ዘመን ታሪክ ከዋናው ባለቤት አክተር ከነበሩት ሰው ያለ አስተርጓሚ መስማት መቻላቸው ትልቅ አጋጣሚ ነው ብዬ አስባለሁ። ዶክተር አለሙም ይህንን የኢትዮጵያ አብዮት ታሪካዊ አካል መሆኖትን ተረድተው ይህን ፕሮግራም በተከታታይ እንድንሰራ በመፍቀዶ በእውነት ከልብ አመሰግናለሁ። አመሰግናለሁ። እኔም እድሉ ስለሰጠኝ አመሰግናለሁ። እሺ እንግዲህ ዶክተር አለሙ ባለፈው ያቆም ነው ከመኢሶን ህቡ መግባት ጋራ ያው አመራሩ ከተመታ የቀረው ብዙዎች ታስረዋል፣ ሁኔታዎቹ ተለውጠዋል። የዶክተር አለሙ ሁኔታ እንዴት ሆኖ ቀጠለ? ከመኢሶን አባልነት ከህዝብ ድርጅት ወጥተው ወደ እናት ሚኒስትር መስሪያ ቤቶ ግብርና ከተመለሱ በኋላ ድርጅት ፖለቲካ ቀጠሉ? ከቀጠሉስ በየትኛው ድርጅት ውስጥ አባል ሆነው ቀጠሉ? አንደኛ ያው መኢሶን በመኢሶንነቱ አለ ህጉ የገባው አመራሩ ነው እና ድርጅቱን በህጉ እንዲሰራ ተወስኖ ነው እና ጥያቄው እኔ በህጉ ገብቶ ድርጅቱን ከይፋዊ መድረክ ማግለሉ ነው ያልተስማማሁት የነበረው። በመሰረተ ሀሳቡ መኢሶን የሚያደርገው አስተዋጽኦ በአብዮት ውስጥ ነበረ ብዬ አምናለሁ በዛን ወቅት። ስለዚህ በዚህ መሀል ለተወሰነ ጊዜ እኔ ራሴ በጣም ግርታ ላይ ነበርኩ። ምክንያቱም እንግዳ ነበር ለእኔ ያ የአመራሩ ውሳኔ ለእኔ እንግዳ ነበር እና ምንድን ነው ታዲያ ከዚህ በኋላ የሚለው ነገር ለእኔ የተወሰነ ጊዜ እንዳስብበት የሚያስገድደኝ ሁኔታ ላይ ነው የወደኩት እና በዚህ ሂደት ውስጥ ግን ነገሮች በጣም እየተፋጠኑ መጡ እና በተለያዩ ምክንያት መኢሶንን ከመድረኩ መውጣት ደግሞ መኢሶን ይዞት የነበረውን ቦታ ለመውሰድ ባለ ሩጫ ወዲያው ነው በመኢሶን ላይ ዘመቻ የተጀመረው እና ቀይ መንገደኞች እንደዚህ የሚባሉ እጽር ስቦች እየወጡ በየመድረኩ ውግዘት ሆነ። በየመድረኩ ልክ የሰራ አብዮት ወገን አይነት ነገር አድርጎ የመውሰድ አዝማሚያ በይፋ ተጀመረ እና ይሄ አቅጣጫው መጥፎ ነው። ምክንያቱም ህቡ የገባ መላ አባላቱ አይደሉም። ህቡ የገቡት የተወሰኑ አባላቶቹ እና አመራሩ ነው። አባላቶቹ አሉ። መኢሶን አንድ በጣም ትልቅ ስህተት ሰርቶ የነበረው ህልውናውን ሙሉ በሙሉ ወደ ይፋዊ እንቅስቃሴ አድርጎ ስለነበረ የመኢሶን አባላት ነን ባይሉም በሆኑ መንገዶች ይታወቃሉ። በቀበሌ ውስጥ ያሉ፣ ሰራተኛ ማህበር ውስጥ ያሉ፣ በሁሉም አካባቢ ያሉ እነዚህ እንዳሉ ናቸው እና ይሄ ነገር ወደ እነሱ ነው የሚመጣው። ምንድን ነው በዚህ ጊዜ የተወሰኑ የመኢሶን ሰዎች ይሄንን ነገር
የሜሶን መስመር ተከትሎ እሱን በቤቱ ላይ ሚና እንዲኖረው ከማድረግ አንጻር፣ ሌሎች እየደረሱ ያለ ጥቃቶችን ከመከላከል አንጻር ምን እንዲደረግ የሚል ነገር ስለነበረ የተወሰኑ ሰዎች ይሄ ቀይፋና የሚለውን ሀሳብ አመጡ። ምክንያቱም በወቅቱ ሜሶንን ሌብል አድርጎ ስሙን ራሱን በዚህ መልክ የማየት ጉዳይ ስለነበረ ያንን እንሞክረዋለን። ስለዚህ ያ ቡድን ተመስርቶ የተወሰነ ነገር እንቅስቃሴ ለማድረግ ሞከረ። ነገር ግን ዋናው ነገር የዛ ቀይፋና የፖለቲካ መስመር ዞሮ ዞሮ ያንኑ የሜሶን መስመር እንጂ ከዛ የተለየ ፕሮግራምም ምንም የሚኖረው አይነት አይሆንም ነበር ብዬ ገምታለሁ። መድረክ ነበር፣ ማሰባሰቢያ መድረክ ነበር። ያደር ውይይት በሚደረግበት ጊዜ ወደ ዝርዝር ሲገባ ምን ሊወጣው እንደሚችል ከአሁኑ እርግጠኛ መሆን አልችልም። ግን ካጀማመሩ ግን ጥያቄው በሜሶ መስመር የተለየ መስመር የመዘርጋት ጥያቄ ሳይሆን ይህንኑ መስመር አብዮቱ ላይ አብዮቱ መድረክ ላይ የማቆየት ጉዳይ ነበር እና ይሄ ነው የተደረገው እና ነገር ግን በዚህ ሂደት ውስጥ ደግሞ የተለያዩ ክፍሎች ይሄ ቡድን መኖሩን እና እንቅስቃሴውን ምክንያቱም የሆኑ በራሪ ወረቀቶች ማውጣት ተጀምሮ ነበር በቀይፋና ስም። ያንን የሚያዩ እና የሚያውቁ ሰዎች በግልም እየቀረቡ የነበሩት ድርጅቶች ውስጥ እንድንቀላቀል ግፊት ያደረጉ ነበር። እንደምሰማው በሬ ላይ አይደለም ግን በቀይፋና አካባቢ በነበሩ ሰዎች አካባቢ እና እኛ የምንደነበረው ለጊዜው በዚሁ ቆይተን በዚሁ በአብዮቱ መድረክ ላይ ልንሳተፍ የምንችልበት ሁኔታ ማመቻቸት እንጂ በዚህ ወይም በዛ ድርጅት መቀላቀል ብቻ ጉዳይ አልነበረም እና ያንን ለረዥም ጊዜ ቆይቷል። እኔ በግሌ አንድ የሆኑ እንቅስቃሴዎች ከተወሰኑ ከማውቃቸው ማደሪስ ሰዎች ጋር ቅርበትም ስለነበረ ከእነሱ ጋር አንዳንድ ነገር ዲስከስ አድርገን ነበር። ግን እኔ አሁንም ሀሳቤ አልነበረም እና በዚህ ሂደት ውስጥ ነው ግን እያለን ያው ነገሮች ተፋፋም በነገር ላይ ያው ይሄ ሂደት በአንድ ዓመት ከምናምን ጊዜ ውስጥ ብዙ የሚሰሩ ሰዎች ታሰሩ። ማለቴ ክቡ ገብተው ከተያዙት ውጭ አሉ፣ ዝም ብሎ በይፋ ስራ ላይ የነበሩ እና በተቻለ መጠን በማውቃቸው ሰዎች አካባቢ ይሄ ነገር ትክክል አይደለም፣ በይፋም አስረድቼ ሜሶን አመራሩ ነው ድርጅቱን እንደ ድርጅት የጸረ አብዮተኛ ብሎ መሰየም በፍጹም በፍጹም ትክክል አይደለም። ህቡ መግባት ማለት ጸረ አብዮተኛ መሆን ማለት አይደለም። ከሁሉ በፊት የትግል ስልት ነው፣ ውጤቱ ያው ነው። እና ስለዚህ በዚህ ምክንያት ዛሬ መድረክ ላይ ያሉ በየቦታው ንቁ ተሳትፎ የሚያደርጉ ሰዎችን ማሰር ምን ማለት ነው? ነገር ግን ግፊቱ በጣም ከባድ ነበር። እስቲ እዚህ ጋር ዶክተር አለሙ አንድ ነገር እናንሳ። እንግዲህ የቀይፋና ተብሎ መድረኩን ስትፈጥሩ ያው ለታሪክ የሚቀመጥ ቃለ ምልልስ በመሆኑ እነማን ነበራችሁ የቀይፋና አስተባባሪዎች? ባለፈው አቶ አንዳርጋቸው እንዳለው አቶ ኤልያስ ኑር፣ እርሶ፣ ሌሎችስ እንደው በስም የሚጠቀሱ ሰዎች ካሉ? ሁለተኛ ጨምረው እንዲመልሱልኝ፣ በዛን ጊዜ እንግዲህ አመራሩ ከወጣ በኋላ ያው እርሶም እንዳሉት መኢሶን እብጠት አምጥቷል፣ ሌሎች ፓርቲዎች የነሰደድ ዶሚናንስ እየጨመረ መጥቷል እና የቀይ መንገደኛ ፈርጣጭ ምናምን የሚል ነበረው ስም እና እናንተ እንግዲህ ወደ ግራ ቀርታችሁም ከሆነ ይሄንን ነገር ስትሮንግሊ አርጊው ለማድረግ ሪስክ አልነበረውም? በህይወትም ላይ ቢሆን የመታሰር የመገደል፣ ሁለትስ እንዴት አድርገን ልንገፋ እንችላለን ብላችሁ አሰባችሁ? በዚህ ስሜት አንደኛ ይህንን ነገር ሰዎቹ ራሳቸው ቢገልጹት ይሻላል። ገለገሌ ናቸው ማለት አሁን አልፈቅድም። ነገር ግን ይሄ አሁን ያልከው ሁለተኛው ጥያቄ
በደንብ ነበረ። ለምን በወቅቱ የሚጠበቀው ያንኑ መፈክር መድገም ነው። ያን ሳትደግም መቅረት ራሱ አንድ እንደ ሪማርክ ነው የሚወሰድብህ። ሁለተኛ ቅድም እንዳልኩት ቦታውን መያዝ የሚፈልጉት ክፍሎች ደግሞ እነሱ ራሳቸው ደግሞ ቦታውን ከመፈለግ አንጻር ዞር እንድትል ይፈልጋሉ። ስለዚህ ነበር ከፍተኛ ከዛ በኋላ እንግዲህ አመት ከምናምን ብዙ ነው በዛ ፕላትፎርም መቆየት። አንደኛ የኢትዮጵያ ቢዮት ፈጣን ነገር የነበረው መተማመን የሌለበት በድርጅቶች በግለሰቦች መካከል ከፍተኛ የስልጣን ሽኩቻ፣ የድርጅት የበላይነት ነገር ስለነበር ከዛ በኋላ ከኢማሌድ ወጥቷል። የኢማሌድ ዶሚናንስ አለ። ምናልባት እዚህ አንድ መጽሐፍ ሳነብ የመኢሶን ሰማዕታት በጓዶቻቸው የተዘጋጀ የሚል አንድ መጽሐፍ በኋላ እንደሰማሁት በአቶ በዶክተር የራስ ወርቅ አድማሴ እና በጋሻ አበራ የማናቤ የተዘጋጀ ነው። እዚህ መጽሐፍ ላይ የመኢሶን ሰዎች በጣም የተመቱት በደርግ በኢሃፓ እና በኢዲዩ ይላል። እውን እንደው ኢዲዩ የዛን ጊዜ አቅም ኖሮት የመኢሶን አባላትን የገደለበት ጊዜ ነበር? እስኪ እንደው አያይዘው ቢመልሱልን የነዚህም ሰለባ የሆኑት ምናልባት እንግዲህ እንደ መኢሶን ክሌም በኢሃፓ ከተገደሉትም በላይ በደርግ የተገደሉትም የታሰሩት ብዙ ናቸው የሚል ነገር አለው። እዚህ ላይ ምን አስተያየት ይሰጣሉ? እርስ እንግዲህ በእውነት ይሄ በዝርዝር መጽሐፉን ተመልክቼዋለሁ፣ አይቼዋለሁ። ስለዚህ ሁለተኛ የጻፉት ሰዎች በተለይ አበራ በጣም የቅርብ ወዳጅ ነው እና ረዥም ጊዜ ማረሚያ ቤትም አብረን ነበር እና ስለዚህ በዶክተር ራስ ወርቅም እንደዚሁ የምናከብረው የታወቀ የሜሶን አባል ነበር ከወጣትነቱ ጀምሮ እና ምንም ጥርጥር የለውም እነሱ የሌለ ነገር አይጽፉም። በዚህ በጣም እርግጠኛ ነኝ ሆኜ ነው የምናገረው። እያንዳንዱን ነገር ከሁላችንም ላናገር እንችላለን። ማየት ጋር እና የተወሰኑትን ነገር እናውቃለን። አሁን እንዳልከው ኢዲዩ ጉዳይ በዝርዝር አላውቀውም። ነገር ግን የትግል መድረኩ ሰፊ ነው እኮ የአዲስ አበባ ብቻ አይደለም፣ በመላ አገሪቱ ውስጥ የነበረ ድርጅት ነው። በዛ አካባቢ በጎንደር አካባቢ የመኢሶን አባላት የተገደሉ ሊኖሩ ይችላሉ። እንደምታውቀው የዲዮ በጎንደር አካባቢ ትልቅ እንቅስቃሴ ያካሄድ ነበረ። እንደምታውቀው ግን ያው በከተሞች አካባቢ አልነበረም። እንደው ራሳቸው ህልውናቸው አደጋ ላይ የወደቀ ድርጅት ከኢህአፓ ጋር ሊሆን ይችላል። ያው ነው ከሌላው ጋር ለማለት እንግዲህ ይሄ አንዱ ምንድን ነው እንደ እርሱ ምን መስላቱ ኤልያስ የወቅቱ ኢዲዩ እኮ በአንድ ወቅት በጣም ከበድ ያለ እንቅስቃሴ አካሄዶ ነበር። በዛን ጊዜ እኮ በጎንደር አካባቢ የነበሩ አውራጃ ከተሞች እነዚህ ሁሉ ችግር ነበረ። እሱን አባላቱ ሁሉ ቦታ አሉ እና የተወሰኑ ቢሆንም ጥቂትም ቢሆን ስለዚህ ኢዲዩ ተንቀሳቅሶ ጥቃት ባደረሰበት አካባቢ የሚሶን አባላት አልነበሩም፣ ሊኖሩ አይችሉም ማለት አይቻልም። እና ከዛ በኋላ እንዳልከው ኢዲዩ ምንም ዝም ብሎ በዝርዝር ውስጥ ከመጠቀስ ባሻገር በኢትዮጵያ ፖለቲካ እሱን ብዬ ነው በ1970 ዓመተ ምህረት የምስራቁን ድል በሰሜን እንደግማለን ነገር በሚል በገስ ጦር ተመቷል ጎንደር አካባቢ የነበረው። ከዛ በፊት በነበረው እንዲሁ ለታሪክ ያው እርሶ ዋናው እንግዲህ አባል የነበሩ ስለሆኑ ይሄንን አጥርቶ ለመሄድ የሚደረግ ነገር ነው። የኔም ጥያቄ ግን አንድ ይቅርታ፣ አንድ ሊጨምርልህ እኔ የማውቀው በአንድ ወርቅ ህዝብ ድርጅት እያለን ጎንደር አካባቢ ኢዲዩ በጣም ከባድ እንቅስቃሴ እያደረገ ነው። ከተማ ውስጥ ደግሞ ኢህአፓ እንደዚሁ እንቅስቃሴ እያደረገ ነው እና የግድ የተወሰነ ቡድን ሄዶ የማረጋጋት ስራ መስራት ያስፈልጋል በሚል እምነት ይመስለኛል እኔ ከህዝብ ድርጅት ሸዋ እንዳይበለጠ ሁለታችን ከህዝብ ድርጅት የፖለቲካ ስራ እንድንሰራ የደርግ አባላት ደግሞ ጥቂት ኃይል ይዞ በጣም ጥቂት ኃይል
ይዘው አንድ ሶስት አራት ይመስለኛል ሶስት ደርግ አባላት ጎንደር ሄደን ነበር። ጎንደር ሄደን ነበር እና እዛ ጎንደር በነበርኩበት ጊዜ የታዘብኩት ትክል ድንጋይ የሚባል አሁን የጂኦግራፊ አቀማመጡን በደንብ አላውቀውም፣ ግን ሲጠሩ ትሰማለህ ብዙ ጊዜ የዛን ጊዜ እና የኢዲዩ ቆጣንቆት ሰራዊት በኋላ ወታደሮች እንደሚነግሩን ገበሬዎች ናቸው እና ጥቂት መሳሪያ የያዘ አለ፣ ሌላው ጀሌ ሆ ብሎ ይገባል። እና እዛ እንደደረስን ወታደሮቹ አዘዞ የወታደር ካምፕ ስለነበረ እነሱ እዛ እንዲቆዩ ተደርጎ እኛ ጎንደር ከተማ ነበረ። ከዛ አገረ ገዢው ኮሎኔል እምሩ ወንዴ ኮሎኔል እምሩ ነበሩ። አዎ እናሳቸው ነበሩ። ከእሳቸው ጋር ውይይት ተደረገ እና ስለ ሁኔታው ገለጻ ሰጡን። ኢዲዩ በጣም ጫና እያደረገ ነው ምዕራብ አቅጣጫ እና ከተማ ውስጥ ደግሞ ብዙም ነገር የለም፣ ይህን ያህል አስቸጋሪ አይደለም፣ ይህን ያህል አይደለም የሚል ብሪፊንግ ሰጡን። ግን ከአዲስ አበባም ደግሞ መረጃ ክፍል ብሪፍ ነበራቸው የደርግ አባላቱ እና ከሞላ ጎደል ስንመጣ እናውቀዋለን፣ እንገነዘባለን። ከዛ ምን ይደረግ ሲባል ያው የመጡት ጥቂትና ወደ ሀያ እንደዚህ ገደማ ቢሆን ናቸው ብዙ አሉ ወታደሮች። ከነሱ ቅርብ ነው እንግዲህ ምን ያህል ቅርብ እንደሆነ ነግርህ፣ ሄደው ሲዋጉ ውለው ማታ ይመጣሉ ጎንደር እና እስከዚህ ቅርብ ድረስ ውጊያ ያካሄድ ነበር ከኢዲዩ ጋር እና ከዛ በኋላ ያው እነዚህ በጣም የሰለጠኑ ናቸው፣ ኮማንዶዎች ናቸው በወቅቱ የነበሩት እና በአጭር ጊዜ ነገሩን አኮላሹት። ከተማ ውስጥ ግን በጣም ከፍተኛ የሆነ የኢህአፓ ተኩስ እንቅስቃሴ መኖራችንን ሲያውቁ በሰፊው ተጀመረ። የለም ተብሎ የነበረው ነገር ራሱን ገለጸ፣ ግን ብዙም ጉዳት አላደረስም። አሁን ዝም ብሎ ጥይት መጮው ነው የሆነው። እና ከዛ በኋላ እንደ 15 ቀን ቆይቼ ተመለስኩኝ። እና በዛን ወቅት እንዲህ ነበር ልልህ ነው የኢዲዩ እንቅስቃሴ እንደዚህ ነበር። በዛን ጊዜ የመኢሶን ካድሬዎች ነበሩ፣ የመኢሶን አባላት ነበሩ። እና እነዚህ አጋጣሚዎች ሊሆኑ ይችላሉ፣ እኔ ዝርዝሩን ስለማላውቀው። ኦኬ፣ ጥሩ ነው። አመሰግናለሁ ዶክተር አለሙ። በዚህ አጋጣሚ ይሄ የተደረገ ሊሆን ይችላል። ምናልባት ያው እንደሱም ብሎ ማሰብ ይቻላል። አመሰግናለሁ። እስኪ እንግዲህ መኢሶን ባለፈው ስንነጋገር ህቡ ለመግባት ከደርግ ጋር የነበረውን ሂሳዊ ድጋፍ አቋርጦ በግላጭ አመራሩ ፓርቲ ማን እንቅስቃሴውን ጥሎ ሲሄድ የቀራችሁት አባላት ያንን የመኢሶንን ዓላማ ይዞ የመቀጠል ሁኔታው አስቸጋሪ አልነበረም? አመራሩ ከሄደ በኋላ እንግዲህ መንጋው የተበተነ ንግስቷ የጠፋችበት ወር የተበተነ ንብ ስለሚሆን አደጋው እንዲያውም ትልቁ አደጋ የአመራሩ ጥሎ መሄድ አሁን ብዙዎች የአመራሩ አባላት ባይቀበሉትም ጥሎ መሄድ ሰራተኛውን አባላቱን እርስዎ እንዳሉት እንዲህ ለሪስክ አድርጓል። እናንተስ ይሄንን ይዞ መቀጠሉ ሪስክ አልነበረም ወይ? አዲስ ፓርቲ ስለማቋቋም ካሉት ጋራስ ጆይን አድርጎ ለመሄድ አልሞከራችሁም? እንትን እኮ አለ፣ ሪስኩ አለ። ግን በግሌ ያለኝ አስተያየት በዚህ በኩል ደስተኛ ህይወቴ አደጋ ላይ ሊጥል የሚችል የፖለቲካ አስተሳሰብ መያዜን ያወቅኩት ትምህርት ላይ ያለው አብዮት እና ለውጥ በኢትዮጵያ ውስጥ ባሉት መምጣት አለበት የሚል አቋም የያዝኩ ጊዜ ነው። እዛን ጊዜ ጀምሮ ውስጡ አለ በማድረገው ሂደት ህይወቴን ላጣ እችላለሁ በማድረግ ሂደት ለሆቴል ማታት አንድ በግሌ እዚህ አቋም ላይ ነው። ከዛ በኋላ የአብዮቱ ሲፈነዳ ያው ይሄው አስተሳሰብ እያለኝ ነው እንቅስቃሴ ማድረግ የነበረው እና በሂደት ደግሞ ያው በተለይ ከኢህአፓ በኩል ይመጣ የነበረው ጫና በግልጽ መታየት ጀመረ እና
እኔ እንዴት ምን ልበልህ አላስበውም። ነገር ግን ሞት ከጎኔ ሆኖ ነው እንቀሳቀስ የነበረው። አላስበውም። እሱ በምንም አይነት እንቅስቃሴ ግን እንዲገታኝ አልፈቀድኩለትም። ስለዚህ ሌሎችም እንደዚህ አይነት እንቅስቃሴ ሲገቡ ያ ችግር እንዳለ ይታወቃል። ህይወትን ማጣት ይቻላል፣ ሌላም ነገር ማጣት ይችላል። ስለዚህ ያ ነገር ግን ይሄ ትክክል የሆነ መስመር ህቡ በመግባቱ ምክንያት እንዲህ እየተወገዘ ልክ የሰራዊቱ ካምፕስ ለመግባት የሚታሰበው ይሄን መስመር ትክክል አይደለም። ስለዚህ በሆነ መልኩ መቀጠል አለበት የሚለው እምነት ስለነበረ እንጂ ከሁሉም አንፃር አሁን እንትኑ ነው የጨመረው፣ ጣቱ የምትጠቃበት አቅጣጫ ነው የጨመረው። በፊት በሁለት እናይ እንደሆነ አሁን ዙሪያውን ማየት አለበት፣ ምክንያቱም ከየት እንደሚመጣ አታውቅም። ስለዚህ ትክክል ነው፣ በጣም በጣም አደጋ ነበረው። ግን ምን ሆነ? ቅድም አልከው ሂደት ሜሶን ህቡ ከገባ በኋላ በእውነት ለመናገር ህዝብ ድርጅትም ሆነ ኢማሌድህ እምብዛም አልቀጠለም። ወዲያው ጥቂት ሳይቆይ እዛው አምስቱ ድርጅቶች ውስጥ አምስቱ አይደሉም፣ ኦልሬዲ ሜሶን የለም፣ ምጫት የለም፣ ኦልሬዲ ሶስቱ ውስጥ ተጀመረ። ምንም ፋታ እኮ አልነበረም። በቃ ስለዚህ ስቴብል የሆነ የፖለቲካ እንትን እየፈረሰ ነበር ያለው እዛ። ስለዚህ እንደ በምታውቀው ሂደት ውስጥ መጀመሪያ አንዱን ከዛ ቀጥሎ ሌላው እያለ መጨረሻ ላይ በቃ ምንም የሌለበት ባዶ ሜዳ ሆኖ ቁጭ አለ። ያ ነገር እኛንም እንደዚሁ ባዶ ሜዳ ላይ የሚጥል አይነት ነገር ነው የተፈጠረው እና ስለዚህ ሁሉም ነው ዝም ብሎ እንዲሁ በቃ ምን ሆነ ሳይባል ከመድረኩ እየወጣ የፖለቲካ ምህዳሩ እንደሚባለው በአሁኑ አነጋገር ምንም የሌለ እና ከሞላ ጎደል ሰደድ ማለት ትችላለህ። ስልጣን ላይ አካባቢ የነበረ አካልን ተጠግቶ የተቋቋመ ፓርቲ ስለሆነ እና እነዚህ ነገሮች የሁላችንም ዕጣ ነው የሆኑት። እንዲህ የረጋ የፖለቲካ ነገር አልነበረም። በዛ ሂደት ውስጥ አደጋ ሰዎች ህይወት ውስጥ የደረሰ አለ። በሁላችንም ላይ በታምር ተረፍን የምንል አይነት ሁኔታዎች ሁሉ ተፈጥረው ነው ያለፈው እና እኔ በግሌ ብዙ ጓዶቼ የሉም። በቃ እንዲሁ በታምር የተረፍኩ ነኝ ነው የምለው። ዶክተር አለሙ እንግዲህ በኢትዮጵያ ማርክሲስት ሌኒስት ድርጅቶች ህብረት ውስጥ የነበራችሁት አብዛኞቹ ሲቪል ምሁራን ከተማሪው እንቅስቃሴ ጀምሮ በፖለቲካ ንቃተ ህሊናችሁም ሆነ በእውቀት፣ በትምህርት፣ በልምድ፣ በዝግጅት ከፍተኛ አቅም የነበራችሁ ሰዎች ኢማሌድህ ተቋቁሞ ሰደድ እንግዲህ እንደሚባለው በሊቀመንበር መንግስቱ የሚመራ የነበረ የወታደራዊ ቡድኑን የያዘ ቡድን ሆኖ ይሄ አደጋ እንደሚመጣ መገመት አልተቻለም ነበር? ኢማሌድህ እንዲህ በሚሉ መንገድ አንድ አፍታ እንደው እንደ ጤዛ ሲረግፍ ቅጠል ላይ እንዳለ ጤዛ ሲረግፍ መገመት እንደው ሲናሪዎቹን አይቻልም ነበር በወቅቱ? ፍጥነትም ቢኖረው ምክንያቱም ህይወትን አስይዞ የመጫወት ያክል ፖለቲካ ስለነበር። አዎ እንደዚህ እየፈረሰ እንደሚሄድ ነው የምትለኝ? ሊሆን እንደሚችል መጀመሪያ ገደማ በፍጹም አልነበረም። ለምን? ሁሉም ድርጅቶች ውስጥ ያሉት በግለሰብ ደረጃ ስታያቸው በጣም በእርግጠኝነት አሉታዊ ለውጥ ፈላጊ ነበሩ። ያው በአንድ ድርጅት ውስጥ ሳይሰባሰቡ ቀሩ ይችላለን። ሰደድ ነው ትንሽ ለየት ያለ የሚሆነው። በተረፈ እጫትን ብትወስድ፣ ሜሶን ብትወስድ፣ ወዝሊግን ብትወስድ፣ ማሌሪድን ብትወስድ እዛ ውስጥ ያሉ ሰዎችን ስታያቸው ምንም ጥርጥር የለውም የአብዮት ወገን የሆኑ ናቸው። እና ሰው እነዚህ አብረው መስራት ይችላሉ የሚል በጣም ጠንካራ
አስተሳሰብ ነበር፣ በጣም ጠንካራ አስተሳሰብ ነበር። እና በነገር ላይ ከዛ በፊትም በኩል እንደዚህ አይነት ድርጅቶችን እያገኙ አብሮ ለመስራት የሚደረጉ ጥረቶች ነበሩ፣ ከህዝብ ድርጅት ውጭ ማለት ነው። እና በኋላ ህዝብ ድርጅት በዚህ መልክ ሲመጣ፣ አዎ ልክ ነው፣ አብሮ መስራት ይቻላል የሚል ነበር። መዋቅራዊ ይዘት ባይኖረውም ህዝብ ድርጅትም ውስጥ መዋቅራዊ ይዘት አይኑረው ውክልና በሚል ስም አይኑር እንጂ እነዚህ ሶስት ድርጅቶች ነበሩ፣ በተለይ ኢጃዝ፣ ሊግ እና ሜይሶን። እና አብረው እንደሚሰሩ ገምተው ነው ሁሉም ገብተው እሺ አብረን እንሰራለን ያሉት በግል እና ስለዚህ በፊት የነበረው አስተሳሰብ በጣም ተስፋ ያለው ነው ነገር ነው። እና በኋላ ማሌሪድን ሲጨመርበት ይሄ ደግሞ የበለጠ ተጠናከረ። በእኔ አስተያየት ችግር የተፈጠረው ከሰደድ መመስረት ጋር ተያይዞ ነው። ምክንያቱም ህዝብ ድርጅት በሚቋቋምበት ጊዜ በማንኛችንም አንጎል ውስጥ የፖለቲካ ድርጅት ከደርግ አካባቢ ይፈጠራል የሚል ግምት አልነበረንም። ለምን ፓርቲ ጉዳይም ከመጀመሪያው ጀምሮ ይነሳል። በደርግ አካባቢ አንድ ፓርቲ የመመስረት ፍላጎት እንዳለ ይታወቃል። ያንንም ለማስፈጸም ነበር መጀመሪያ አብረን እንስራ የሚል ጥያቄ የመጣው። ማለቴ ከደርግ አካባቢ ሳይሆን አገር አቀፍ የሆነ አንድ ፓርቲ እንዲቋቋም እና ይሄ እሱም ሊሆን አይችልም፣ ይሄ የኛም ስራም አይደለም፣ መንግስትም ስራም አይደለም፣ የመደራጀት የህዝብ መብት ነው። በዚህ መልኩ አብረን መስራት አንችልም። አብረን መስራት የምንችለው ህዝቡ የፖለቲካ ንቃት እንዲኖረው በየአንጻሩ ተደራጅቶ ለአብዮቱ መከታ እንዲሆን፣ እነዚህ ነገሮች አብረን መስራት እንችላለን በሚል ድርድር እኮ ነው ህዝብ ድርጅት የተቋቋመ ገና 68 ላይ። ስለዚህ ደርግ እንደ ወታደራዊ አገዛዝና አስተዳደር ያው መንግስታዊ ስራውን ይሰራል። እነዚህ ድርጅቶች ግን ቀስ በቀስ ወደ ህብረት ሄደው ምናልባት ከነዚህ የተውጣጣ አንድ ፓርቲ ሊመሰረት ይችል ይሆናል የሚል ተስፋ ነበር። እያደር ነው ይሄ ነገር እንዳይሆን የሚያስችሉ ነገሮች መከሰት የጀመረው የመጀመሪያው የሰደድ መቋቋም ነው። እንደተረዳሁት ተጽፏልም ይመስለኛል ኃይሌም ሌሎችም። እንደውም መጨረሻ ላይ በቃ እንዲህ አይነት ፓርቲ እንድናቋቁም ብትረዱን የሚል ነው። አገር አቀፉ ሲቀር ልክ አንድ ራሱን የቻለ ፓርቲ ማቋቋም እንችላለን የሚል እና በሜሶን በኩል ያለው አቋም ይሄ ትክክል አይደለም፣ ጥሩ አይደለም እና እንደ ግለሰብ ማንኛቸውም ድርጅቶች ገብቶ መሳተፍ ይቻላል፣ ምን ያስፈልጋል አንድ ድርጅት ማቋቋም የሚል አስተሳሰብና ምክር እንደተሰጠ ነው ይገባኝ። ያው እንግዲህ በወቅቱ እንደሚያስታውሱት ኢማሌድህ የወዛደሩ ፓርቲ ጥንስስ ነው፣ ኢማሌድህ የወዛደሩ ፓርቲ አስኳል ነው የሚል መፈክር በጣም ከተማ ውስጥ ይናኝ ነበር። በአጠቃላይ በኢትዮጵያ የፖለቲካ መድረክ ላይ የገነነ ሀሳብ ነበር እና ይሄ ጥንስስ እንግዲህ እንዴት እንደደፈረሰ ይሄ አስኳል እንዴት እንደፈረሰ ፖለቲካ ውስጥ የነበራችሁ ሰዎች ትገምቱታላችሁ ብዬ አስባለሁ። ግን የማይስተካከል ሆኖ ነው ወይ የመጣው? ከዛ በኋላ ለምሳሌ እርሶስ በግል ህይወቶ እንዴት እንግዲህ ከዛ አደጋ ተርፈው በኋላም ለኢሰፓ የፖሊት ቢሮ አባል ከሰባቱ እንግዲህ ወሳኝ ሰዎች አንዱ እንዲሆኑና ምክትል ጠቅላይ ሚኒስትር ድረስ የደረሱበት ስልጣን እንዴት ሊያገኙ ቻሉ ከጓደኞቹ ተርፈው? አንደኛ ቅድም እንዳልኩ እኔ ህቡ መግባቱን እንደማልደግፍ በግልጽ በይፋ ነው የምናገረው የነበረው። ይሄ ይታወቃል። በሆነ አጋጣሚ የነበርነውም የሚሶን አባላት አንዳንድ ውይይት በግልጽ ስናደርግ ምንም ሳያወላውን በግልጽ እናገራለሁ፣ ድርጅቱ ትልቅ ስህተት ነው የሰራው፣ ይህን ስህተት በጊዜው ቢያረሙ ነው ከተቻለ የሚል ነበረ አቋሚ ከመጀመሪያው ጀምሮ። ሁለተኛ
ቅድም እንዳልኩ በዚሁ መድረክ ላይ ለመቆየት ጥረት ስናደርግ ነበር እና ስለዚህ እኔ ከመንግስት አንጻር ካየኸው እኔ ለመንግስት አደጋ አምጪ ነኝ ተብዬ የምገመት ሊሆን ይችላለሁ ብዬ አልገምትም። ይህን ያደረግኩት እንዳልገመት ብዬ አይደለም፣ እምነቴ ስለነበረ ትግል ላይ ቆይቶ መስዋዕትነት ይኖራል። እንግዲህ ስለ ራሴ ነግሬሃለሁ፣ ማምረበትን እርግጠኛ ነኝ ሌሎችን ጓዶች ይሄን ይሰጡታል ብዬ አልገምትም። ስለዚህ አዎ አደጋ ነበረው፣ መሰዋት ይቻል ነበር። ግን ያ መድረክ ነው በወቅቱ የነበረው ብቸኛ አዋጪ መድረክ፣ እዛው መድረክ ላይ ሆኖ መታገል ነው። በምትታገልበት ጊዜ ልትታሰር ትችላለህ፣ ልትገለል ትችላለህ። ስለዚህ ያንን ነገር ለማድረግ አልተቻለም፣ ያን ነገር አልተቻለም። በተረፈ ግን እኔ በራሴ እምነት ይሄ ለውጥ አሁንም ቢሆን ለሕዝቡ ጠቃሚ ስራ ይሰራል የሚል እምነት ስለነበረኝ በዚህ ምክንያት በአብዮት ውስጥ ቆይቻለሁ እና በመድረኩ ቆይቻለሁ እና እንግዲህ ይሄንን የፖለቲካ እድገት እንዴት አገኘ እኔ አላቅም። ነገር ግን እኔ እምነቴ አብዮቱ አሁንም ቢሆን በዛን ወቅትም ቢሆን ስቲል ለህዝብ ጠቃሚ የሆኑ ስራዎች ሊሰራ የሚችል ደረጃ ላይ ነው ያለው የሚል እምነት ነበር እና በዚህ ምክንያት ቆይቻለሁ መድረኩ ላይ ሁለተኛ ወደ ኢሰፓ የመጣሁት እስቲ እዛ ጋር ከመድረሳችን በፊት እንግዲህ እርስዎ የፖለቲካ ሹመኛ ወይንም እንደ መንግስት መዋቅር ስልጣን አይደለም የመጡት፣ በሂደት ነው። ትግል አለው፣ ሽኩቻ አለው። በዚህ በኩል ብሄድ ያዋጣኛል የሚል አለ። እናት ድርጅቶ አመራሩ ጥሎ ሄዷል። መኢሶን ላይ የሚደረጉ ቅስቀሳዎች አሉ። እርስዎና ጥቂት ጓዶቹ ስማቸውን ራሳቸው ቢጠቅሱት ይመረጣል ያሏቸው ጓዶች ጋር ቀይ ፋናን እየሰራችሁ ነው። በቀይ ፋና መድረክ ላይ ለመታገል ነው እና ኦልሞስት በገመድ ላይ የመሄድ አይነት አካሄድ ነበር እና ከዚህ ፖለቲካዊ ጥላና ጋሻ ያስፈልግዎት ነበር ብዬ ገምታል፣ ወይም ማንም ሰው እንደሚያስበው እና ከዛ ወደ ሌላ ድርጅት እንዴት ተቀላቅለው፣ ያለ ድርጅት የቆየሁበት ጊዜ የለኝም ስላሉ፣ በየትኛው ድርጅት ውስጥ ተቀላቅለው ወደ ኢሰፓኮ መጡ? አንደኛ ጥላ ከለላ እኔን የሚያውቁኝ ስለሚያውቁኝ ነው። እኔ እኮ ህዝብ ድርጅት ረዥም ጊዜ ሰርቻለሁ። ደርግ አባላቱን ኮሎኔል መንግስቱን በደንብ በሚገባ አውቃቸዋለሁ። ያውቁኛልም ብዬ አምናለሁ። በግል ደረጃ ማለት ነው። በግል እንግዳ ሰው አይደለሁም። በ68 አቋሜም ይታወቃል ማለት ይሆን? በሚገባ ይታወቃል። አዎ አቋሜ በሚገባ ይታወቃል፣ በሚገባ ይታወቃል። ያ አቋሜ በቂ ነው ብዬ አምናለሁ፣ በቂ ነው ብዬ አምናለሁ። አሁን አንተ የምትለው እና ምንድን ነው ብዙ የሚባሉ ነገሮች አሉ። ሰደድ ውስጥ ገብቶ ከዛ በሰደድ አማካኝነት እንደዚህ ሆነ የሚል አለ። ይሄ በጣም ቁንጽል መረጃ ያላቸው ሰዎች ናቸው። ቅድም እንዳልኩ በዝርዝር ውስጥ ሳልገባ ድርጅቱ ማለቴ ድርጅት አይደለም መድረኩ ራሱ ችሎ ከመቆም ይልቅ ወደ ድርጅት እንዲቀላቀል የሚል አስተሳሰብ የነበራቸው የተለያዩ ሰዎች ድርጅቶቹን አፕሮች አድርገዋል። አንዱ የሰደድ ሰዎች ናቸው አፕሮች ያደረጉት እና ያነጋግሩ ነበር። ግን ኮንቲኒስ የሚሰጣቸው መልስ የነበረው እኛ በአብዮት ውስጥ ራሱን ችሎ በተደራጀ መልኩ በዛው መስመር መቀጠል የምንፈልግ ሰዎች ነን የሚል ነበር የሚነገረው የሚሰጠው መልስ እና ይሄ
በሂደት ድርጅቶቹ እየፈረሱ ከመሄዳቸው አንጻር ደግሞ ኢሬሌቫንት ሆነ። ምክንያቱም ማንኛቸውም ምንም የፖለቲካ ስራ መስራት የማይችሉበት ሁኔታ ደረሰ። አሸናፊና ተሸናፊው ከሞላ ጎደል ይታወቃል። መጨረሻ አሸናፊ የሆነው ሰደድ፣ የተሸነፉት ሌሎች ናቸው። ግን ሰደድም ራሱ ተነስቶ እንዲህ ነኝ ፓርቲ ይሆናለሁ ሌል እንደማይችል ይገባዋል ይመስለኛል። እና እሱም ራሱ ምንም ወደ ምንም ምንም ሳይል ዝም ብሎ ፍሪዝ አድርጎ እንግዲህ እንዴት እንደታሰበ አላቅም፣ ማን እንዳሰበው አላቅም። እኔም ራሴ በአዋጅ ነው አንድ ቀን የምሰማው ኢሰፓኮ የሚባል የፓርቲ አደራጅ ኮሚሽን የሚል ሀሳብ መጣ። ሙሉ ፈሰድ እና ይሄ የሚያሳየው ምንድነው? ማንኛቸውም ድርጅት ራሱ ተነስቶ አንድ ድርጅት ነኝ ብሎ ፓርቲ ነኝ ብሎ ማወጅ እና ወደዛ መሄድ የማይችል መሆኑ ገብቶታል፣ ሰደድ ራሱ ጭምር። ስለዚህ ኃይልን ማደራጀት እኮ ለማንኛቸውም ትርጉም አልባ ነበር። ያው መጨረሻ ላይ በኢሰፓኮ ጊዜ እንደመጣው ደግሞ ሁሉም ፈረሱ፣ ሁሉም ፈረሱ። ፈጽሞ ከነሱ ህልውና ጋር ግንኙነት በሌለው መልኩ ኢሰፓኮ ፓርቲ እንዲያደራጅ ተወሰነ እና ሂደቱ ይሄ ነው የሆነው። የተጨባጩ ሂደት ይሄ ነው። እንግዲህ ምንድን ነው የዛን ወቅት በሚመለከት እርስዎ ከፍተኛ የፖለቲካ ኃላፊነት ስልጣን ላይ ከመጡ በኋላ የፓርቲው ፖሊት ቢሮ አባል፣ ስለ ዶክተር አለሙ ብዙ የተለያዩ ነገሮች ተጽፈዋል። በደርግ አባላት በተጻፉት በመኢሶን እንግዲህ የቀድሞ የድርጅቱ አባል የትግል አጋሮ በነበሩት በአቶ አንዳርጋቸው አሰግድ፣ በአቶ ተስፋዬ መኮንን የማሌሪድ መስራች የነበሩት እና አቶ ክፍሉ ታደሰ በኢህአፓ የተጻፉ መጽሐፎች በሙሉም ላይ ሴንትራል ፖለቲካል ፊገር ነው እርስዎ። እና አቶ አበበ በየነም እንደዚህ በግል አንድ ኢንተርቪውን ሰምቻለሁ፣ ማሌሪድ ከነበሩት ውስጥ እና ስለ እርስዎ ብዙ ነገር ተነግሯል። እንዴት ግማሾቹ ሰደድ ነው፣ አዎ፣ ግማሾቹ ደብል ኤጀንት ነገር ሆኖ ከኮንሬድ መንግስቱ ጋርና ከለገሰ ጋር ይቀርባሉ፣ የሄዱበት መስመር የሚሉ ብዙ አይነት ገለጻዎች አሉ። ስለዚህ እስቲ ይሄንን ከባለቤቱ መስማቱ ጥሩ ስለሆነ እርስዎ እንዴት ነበር ወደ ኢሰፓኮ እስኪደርሱ ድረስ ከዛም ኢሰፓኮ በድርጅት ሳያዙ መገምተው መጥተው የነበሩበትን ቦታ ብዙዎች በተለያየ መንገድ ተርጉመውታል። ቁም ነገሩ እርስዎ የሚናገሩት ነገር ስለሆነ እስቲ እርስዎ ይሄን ይንገሩኝ። ጥሩ። እንግዲህ እኔ በጣም የሚያስቸግረኝ ነገር ቢኖር አሉባልታ ማስተናገድ። ከልጅነቴም ጀምሮ አሉባልታ የማስተናገድ ባህል የለኝም፣ ልማድም የለኝም። ለምን? አንዳንድ ጊዜ መታደል ይሁን ወይ አለመታደል አላውቅም፣ አሉባልታዎች ይነዛሉ እኔን በሚመለከት። አንዳንድ ጊዜ ጆሮ ለራሱ ባዳ ነው የሚባለው እውነትም ነው። አንዳንዱን ግን አንዳንድ ወዳጆቼ ይነግሩኛል፣ እንደዚህ እኮ ይባላል ይባላል። እነሱም ይስቃሉ። ስ የሚያውቁት እውነታ በሌላ መልኩ እንደሚቀርብ የሚያውቁትን ጭምር ነው ለእኔ የሚነግሩኝ። እና በዚህ ምክንያት እውነት ለመናገር ብዙም እኔ አሉባልታ ምክንያቱ ስንቱን እችለዋለሁ። በጣም ብዙ ነው ብዙ ነው። እኔ መናገር የምችለው ስለ ራሴ ማንነትና ስለ አስተሳሰቤ ነው። አስተሳሰቤን በመለከት ልሳሳት እችላለሁ፣ ላልሳሳት እችላለሁ። ዛሬ ሆኜ የዛሬ 20 ዓመት የነበረኝን አስተሳሰብ በዛሬ አስተሳሰብ ያልናገረው በዛም በነበረው ወቅት ለጠየቀኝ ሰው ግን የዛን ጊዜ አስተሳሰቤን ነግረዋል። እንዲሁም ባይመቸውም በአስተሳሰቤ በኩል እንዲህ ታስብ ነበር፣ እንዲህ ብለህ ነበር፣ እንዲህ የሚል ነገር ከመጣ አስተሳሰቤን ለመግለጽ ችግር የለኝም። በተረፈ ከገሌ ጋር ቅርብ ነበር፣ ከገሌ ጋር እንደዚህ ነበር፣ ከገሌ ጋር ደብል ኤጀንት የሚባል ደግሞ ሊገባኝም አይቻልም። ከማ ጋር አንድ ደብል ኤጀንት መሆን የሚቻለው? ስለዚህ ባጭሩ ለመናገር ቅድም እንዳልኩት እኔ ሚያዝያ 68 ዓ.ም በመጀመሪያ ጊዜ ኮሎኔል መንግስቱን ያገኘሁት፣ ከዛን ጊዜ ጀምሮ ለእኔ ከኮሎኔል መንግስቱ ጋር ያለኝ የስራ ግንኙነት ግልጽ ነው። በማንኛውም አጋጣሚ አስተሳሰቤን በግልጽ እናገራለሁ።
ቢጥም ባይጥም መመዘኛዬ ይጥማል አይጥምም አይደለም። እምነቴን ሰው ማወቅ አለበት። እንዲገምተኝ አልፈልግም። በተለይ አብሬ ቅርብ የምንሰራው ከሆነ ማወቅ አለበት። ከተስማማው አብረን እንሄዳለን፣ ካልተስማማው አይፈልገኝም። እኔም እሱን እንደዛ እንዲያሳውቀኝ ይፈልጋለሁ ከተቻለ። ስለዚህ በዛን ጊዜ መጀመሪያ ስንጀምር በዚህ ግልጽነት ስለጀመርን እስከ መጨረሻ ድረስ እኔ ከኮሎኔል መንግስቱ ጋር የነበረኝ ግንኙነት ይሄ ነው። ስለዚህ አለሙ እንዲህ ነው፣ አለሙ እንዲህ ነው ቢባል አንዳንድ ስለሚያውቁኝ እባካችሁ ተውት ሊሉ ይችሉ ይሆናል እገምታለሁ። ከዚህ በተረፈ ከኮሎኔል መንግስቱ ጋር ምንም የተለየ ግንኙነት በስራ ምክንያት የምንገናኛቸው ካልሆኑ በስተቀር በግል አንድም ቀን ቁጭ ብለን ተነጋግረን አናውቅም። በስራ ጉዳይ ብቻ ነው ስንገናኝ። መጀመሪያም የተገናኘ ነው በስራ ነው። ህዝብ ድርጅት እንድገባ ለመጠየቅ ነው የተገናኘ ነው። ከዛም በኋላ ያለን ግንኙነቶች በሙሉ ከጉዳዮችና ከስራዎች ጋር የተያያዙ ናቸው። ስለዚህ በመድረኮች በሙሉ እኔ ከእሳቸው ጋር ያለኝ ግንኙነት ይሄ ነው። ለገሰ እንግዲህ አንድ ነገር አያይዘው አንድ ነገር ማለት አለ። በምን ምክንያት እንደሆነ አላውቅም። እኔ ከንቲባ ሆኜ ስሾም ደርግን ወክሎ መጥቶ ስነስርዓቱ ላይ የክብር እንግዳ የነበረው ሻምበል ለገሰ አስፋው ነው እና ያ ምናልባት ለነሱ አንድ የተለየ ነገር ምልክት ሰጥቷቸው ሊሆን ይችላል፣ አሉባልታውን ለመንዛት። ሁለተኛ ህዝብ ድርጅት ኢሰፓኮ ሲቋቋም ኢሰፓኮ ስገባ የተጋበዝኩት መምሪያ የድርጅት መምሪያ ነው። አሁንም ያን መምሪያ ይመራ የነበረው ሻምበል ለገሰ ነው። ከሱ ጋራ ለመጀመሪያ ጊዜ የተነጋገር ነው ከንቲባ ልሆን በይፋ ከንቲባ መሆኔ ከተነገረ በኋላ ስነ ስርዓቱ ከመሆኑ በፊት ይፈልግሃል ብሎኝ ሄድኩኝ ቢሮ። ለመጀመሪያ ጊዜ ከሻምበል ለገሰ አስፋው ጋር የተነጋገር ነው የዛን ጊዜ ነው። ከዛ በኋላ ደግሞ ድርጅት መምሪያ ያገኘሁት በቃ በመሀል አንድን ቀን ከሻምበል ለገሰ አስፋው ጋር ቁጭ ብለን ተነጋግረን እንኳን እና ምን ትርጉም አለው ታዲያ የሰውን አሉባልታውን መልስ መስጠት? ይሄን ሁሉ ያስፈልጋል ብዬ አላምን። ለምን ምን እንግዲህ ይሄን በማለት አክቶ ውሸቱን ነው ልባል ይችላል እኮ ሰው። አንድ ጊዜ አሉባልታ ከተነዛ ያንን ለካስ እንዲህ ይሄን ሳላቅ ነው ብሎ የሚል አሉባልተኛ የለም። በዛ አሉባልተኛ ፋክት ሳይሆን ስም ማጠልሸት ነው። እኔ በቂ ፖለቲካ የማይስማሙኝ አሉ፣ ከኢህአፓ ጀምሮ። ስም ማጠልሸት ትንሹ ነው። ሊገድሉኝ ይፈልጋሉ፣ ሊገድሉኝ ሞክረዋል፣ አልተሳካላቸውም። እኔ አሁን ሊገድሉኝ ስለፈለጉ እነሱም ልጥላ አልጠላም። ምን አውቀውኝ በፖለቲካ አስተሳሰብ ምክንያት ሊገድሉኝ የፈለጉ እንጂ በግል ምን አድርጌያቸው እነሱ በግል ምን አድርገው አዝናለሁ። እንዲህ አይነት ትልቅ ፖለቲካ ውስጥ ገብቶ እንዲህ ትንሽ ስራ ውስጥ መግባት አዝናለሁ። እና አሉባልታ ለእኔ በጣም ትንሽ የወራዶች ስራ፣ የሀሳብ ደካሞች ስራ ነው ብዬ ስለማምን ለእነሱ ጊዜ አላጠፋም ብያለሁ። ምንድን ነው እንደዚህ አይነት ጥያቄዎች አሁን ከእርሶ በተጻራሪ ቡድን ከቆሙ የፖለቲካ አባላት ብቻ ሳይሆን በአንድ ድርጅት ውስጥ ከነበራችሁ ሰዎችም የሚሰጡ አስተያየቶች አሉ። ዞሮ ዞሮ ዶክተር አለሙ አበበ የኢሰፓ ፖሊት ቢሮ አባል፣ የአዲስ አበባ ከተማ ከንቲባ፣ ህዝብ ድርጅት ይሰሩ የነበሩ ምክትል ጠቅላይ ሚኒስትር የነበሩ ሰው ግለሰብ ለእያንዳንዱ ዲቴል እንደ ጻፉት ሰዎች መልስ መስጠት ባይኖሩበት ምናልባት ለማገናዘቢያ ይሆን ዘንድ አንዳንድ ጊዜ ጭስ እሳት በሌለበት ጭስ አይጨስም የሚል ብሂል ባለበት አገር የምንኖር ስለሆንን አንዳንድ ነገሮችን እርሶ ከተናገሩ በኋላ በርደን ኦፍ ፕሩፉ ያለው ሌላው ላይ ነው። እንግዲህ ቀጥሎ አለ ዶክተር አለሙ እንደዚህ ናቸው እኔ አይደለሁም ካሉ በኋላ ሌላው በርደን ኦፍ ፕሩፍ ሶስተኛ ወገን ላይ ነው የሚኖረው። ስለዚህ
እንዲህ አይነት ነገሮች ለታሪክ ስለሆነ ነገ የኢትዮጵያን አብዮት ሊጽፉ ለሚፈልጉ ሰዎች የኢትዮጵያን አብዮት የመሪዎቹን ስነ ልቦና ሊያጠኑ የሚፈልጉ ማህበራዊ ፋይዳውን ሊገልጹ ለሚፈልጉ ሶሲዮሎጂስቶች እንዲሁ ቢያንስ በዛ አመራር ከፍተኛ ቦታ ላይ የነበሩ ሰዎች የራሳቸውን ሀሳብ ከራሳቸው አንደበት ይሄ እንደ ፍሮም ዚ ሆርስስ ማውዝ እንደሚባለው ሰምተው መሄዱ ጥሩ ነው ብዬ ስለማምን ነው እነዚህን ነገሮች የማቀርብሎት ጥያቄ እንደ ጥያቄ ማለት ነው። ሁለተኛም እንግዲህ በቃል ያለ ይረሳል፣ በጽሁፍ ያለ እንግዲህ ይቀራል አይደል? በየመጽሐፍት ስለተጻፉ ቢያንስ እነዚህን መጽሐፎች እንደገና የማንበብ እድል ያለ ወደፊት የሚያነቡ ሰዎች አይ ዶክተር አለሙ እኮ ናሁ ቴሌቪዥን ላይ ቃለ ምልልስ ሲያደርጉ በዚህ ጉዳይ ላይ ይሄን ብለው ነበር የሚል ነገር ምናልባት በአንድ ሳይድ የሰሙትን ነገር ባላንስ አድርጎ ለመሄድ ከጠቀማቸው በዛም ላይ እርስዎ ወደዱም ጠሉም የኢትዮጵያ ፖለቲካ ታሪክ አካል ኖት። በግራም ሆነ በቀኝ ቢጻፍ አካል ኖት። የውይይታችንም ዓላማ ዶክተር አለሙ ይሄ ነው። እርስዎም ውድ ጊዜዎትን እየሰዉ በተጨናነቀ ነገር እየመጡ ለኢትዮጵያ ሕዝብ ያኔ የመሩት የነበረ ፓርቲ ኃላፊ በምክትል ጠቅላይ ሚኒስትርነት ያገለገሉትን ሕዝብ በዚህ ደረጃ እስኪ ነገሬን ልግለጸው በሚል የሚመጡ ስለሆነ ለዚህ ብዬ ነው እነዚህን ጥያቄዎች ማነሳቸው። ያው ቶክ ኦፍ ዘ ታውን የሆኑት የሚባሉትን ነገሮች አጥርቶ መሄድ አስፈላጊ ስለሆነ ነው። ጥሩ እኮ ነው። ምን መሰለህ፣ አሁን አንተ በጣም ጠቅለል አድርገህ ስላቀረብካቸው ነው። ላይክ አሁን ኤ እንደዚህ ይባላል፣ ቢ እንደዚህ ይባላል። ከኮሎኔል መንግስቱ ጋር ከነገሰ አስፋ ጋር ጥሩ ግንኙነት ነበራቸው የሚለው ያው እንደዚህ ስፔሲፊክ ስለሆነ ለዚህም ነው ያነሳኋቸው። እነዚህ የቅርብ ግንኙነት ነበራቸው ለሚለው ያለኝ ግንኙነት ይሄ ነው ከእነሱ ጋር። በተረፈ ከሜሶን ሆኖ መጽሐፍ ከጻፉት መካከል አንዴ በጣም ጥቂት ናቸው የተጻፉት። አቶ አንዳርጋቸውና ጋሻ አበራ ናቸው የጻፉት። ያበራን አንብቤዋለሁ። እሱ ምንም ያለው ነገር የለም፣ ምንም ያሉት የለም፣ ያለው የለም። ጨዋ ሰው ነው፣ አከብረዋለሁ በጣም በጣም አከብረዋለሁ፣ በጣም አከብረዋለሁ። የሚሉት ደግሞ ያኛውን በቀደም አንስተነዋል አንስተነዋል። ለምን ይሄ ኃይለ ቃል መካት ያ አይነት እኔ እንደዛ ማለት አልፈልግም። ድርጅቴ ክዶኛል ብልስ እኔ እኮ ላይ ወጥቼ ተቀምጬ ሜሶን አመራር እስከ መባል ድረስ የደረስኩ ሰው እና ከንቲባ ሆኜ የተቀመጥኩ ሰው ምን እንዴት ነው ዝም ተብሎ ህጉ የሚገባው ብለህ ስትል፣ እንግዲህ ያ የአደጋ ጉዳይ ሊሆን ይችላል። ስለዚህ ምንድን ነው ያንን ባለፈው ስለመለስኩት ነው ተመልሼ ገባበት ያልገባሁበት ባለፈው አንስተዋል። ሌሎችም ማስታወሳቸው የሉም ከሜሶን አካባቢ የተጻፉ እኔን የምመለከት ከኢህአፓ አንጻር ኢህአፓ ምንም ቢጽፍ አልገረምም። ለምን ትልቁ ነገር ያው የፖለቲካ ትግል አንዱም ውሸት ነው፣ አንዱም ስም ማጠልሸት ነው፣ አንዱም አጋኖ መንገድ ነው፣ ሌላው ደግሞ መግደል ነው እና ሁሉንም ስለሞከረ በእኔ ላይ ብዙም አልገረምባቸውም። እና ለዚህ ነው ትልቁ ነገር የኔ በአብዮቱ ሂደት እምነት በተለይ በኮሎኔል መንግስቱ በኩል በደንብ ይታወቃል ብዬ አምናለሁ። ለምን በሰራንባቸው ጊዜያቶች በሙሉ በግልጽ እንነጋገር ስለነበረ ሀሳቤን በግልጽ ገልጽ ስለነበረ ከበስተጀርባ ምን ያስብ የሆነው የሚል ግምት ይኖራቸዋል ብዬ አልገምትም። ሁለተኛ በመሰረቱ እኔ ከህዝብ ድርጅት ከወጣሁ በኋላ በማንኛውም የመንግስት መዋቅር ምናምን ውስጥ አልነበርኩም። ግብርና ሚኒስቴር ጸረ ሰራተኛ ነበርኩኝ። ከንቲባ እስከመሆን ድረስ እኮ ምንም ቦታ አልነበረኝም እና ስለዚህ
በዛ ፒሪየድ ውስጥ ምንም የተለየ ኤክሴፕት እንግዲህ አለመገደል፣ አለመታሰር ካልሆነ በስተቀር እነዚህ ካልሆኑ በስተቀር ምንም የተለየ ነገር ላይ የነበርኩበት ሁኔታ የለም። ለምንድነው ያልታሰርኩት? ለምንድነው ያልተገደልኩት? ያልታሰርኩበት ምክንያት በመኢሶን ህጉ መግባት ትክክል ያልሆነ ውሳኔ መሆኑን ራሴ በይፋ ስለምናገርም ግልጽ ስለሆነ ነው። ሁለተኛ በተቻለ መጠን ያ መስመር እንዲቀጥል ፍላጎትም ነበረኝ። መጨረሻ ላይ ድርጅቶች እናንተ ወደዚህ ግቡ፣ ወደዚህ ግቡ የሚሉበት ማጓተት ሲጀመር እነሱ ራሳቸው እየፈረሱ ሲሄዱ ነገሩ ሁሉ በዛው ቀረ እና መጨረሻ ላይ ከሰደድ ጋር ውይይት ይደረግ ስለነበረ የተወሰኑ አባላት ሰደድ ገብተዋል ይላሉ። ይህንን የትኑ የፖለቲካ ኃይሎች ህልውና ታሪክ ካለማወቅ የተነሳ ይመስለኛል። ለምን በመሰረቱ ኢሰፓኮ ሲቋቋም ሰደድም ፈርሶ ነው፣ ሰደድም ፈርሶ ነው። ምክንያቱም ስለ ኢሰፓኮ የተጻፉ ብዙ ነገሮች አሉ። በይፋ ሲሰራ የነበረ ድርጅት ነው። አሰራሩ እነማንን እየሰበሰበ እንደሆነ በግልጽ ይታወቃል። እና ስለዚህ ኢሰፓኮ አዲስ የአደረጃጀት እና አዲስ ፓርቲ የመፍጠር ስርዓት ጉዳይ ስለነበረ እነዛ ድርጅቶች ሰደድን ጨምሮ ኤክስ የተደረጉት ቀደም ብሎ ምንም ቦታ የሌላቸው የሆኑት እና እውነተኛው ታሪኩ ይሄ ነው። ሂደቱ እውነተኛው ታሪኩ ይሄ ነው። ከዛ በተረፈ እንዲሁ አንዳንድ ጊዜ የሚባል ጓደኞችን እንዲህ አርጎ ጓደኞች እንዲህ አርጎ ይባላል። እኔ ቅድም እንዳልኩ ነው እንኳን ማየት እንዳለ ራሱ ህቡ መገባቱን ያወቅኩት ከተገባ በኋላ ባለፈው ጊዜ እንዳስረዳው ምንም ማ የት ምን አለ የሚል ምንም የለኝም። ሁለተኛ እስከ ዛሬ የተጻፉ መጽሐፎች ደግሞ አንዳንዶቹ ዝም ብለው እንዲሁ ጓደኞችን አሳልፈው መስጠት ከሚል ባተረፈ ዘርዝሮ የጻፉት ነገር የለም። ተዘርዝሮ የተጻፉት ነገሮች በሙሉ የሚያመለክቱት ጓዶቻችን ያን ሁሉ መስዋዕትነት የከፈሉት በመረጃው በተለያየ በሌላ መልኩ እየመጣ ኢንፎርሜሽኑ በእጃቸው ስለደረሰ፣ ስለዚህ ያ ነገር እንዲሁ ዝም ብሎ ከእውነታው እንደው ከድባቡ ውጭ የተደረገ እኔ እኮ የዛ አካል ሆኜ ሚስጥሩን አውቄ ከዛ በኋላ የሆነ እንኳን ቢሆን በጣም ጥሩ ማንም የሜሶን አመራር እስካሁን የጻፉትም አለሙ ያውቅ ነበረ ማ የት እንዳለ ያለ ማንም የለም። ምክንያቱም እንኳን እኔ ድርጅቱ እኮ ብዙ አስበው የሚሰሩ ሰዎች የነበሩበት ነው። እንኳን እኔ አንድ ቦታ የሄዱ ሰዎች ሌሎች ጓዶች የት እንዲሄዱ አያውቁም። እና በጥብቅ ሚስጥር የተሰራ ነገር ነው ይሄ ነገር። ስለዚህ መረጃው ማንም እጅ ሊገባ አይችልም። ያው አንዳንድ ነገሮች እንዴት እንደተደረጉ የተብራሩ አንዳንድ ጽሁፎች አንብቤያለሁ። አንፎርችነት በሆነ ዝርክርክነት የተነሳ የተፈጠረ ነገር ሊኖር ይችላል፣ አላውቅም። ነገር ግን ይሄ አሁን ያነሳውልህ አንዱም እንደዛ ይባል ስለሚባል እኔ ራሱ ድባቡ እኔ መረጃው ምንም ነገር በሌለኝ ሁኔታ ምንም በማላውቀው ሁኔታ ነው። ለምንድን ነው ይሄ የሚባለው? ሁሉ እንግዲህ አለሙ ሜሶንም ክዶ እንደዚህ ሆነ የሚል አለሙ እኮ የሜሶን ጠላት ነው። ከዛ በኋላ ለዛ ሰውዬ ምን ችግር አለው ታዲያ? ያው እዛው የተለመደው የኢትዮጵያ ፖለቲካ ውስጥ ገብቶ ስም ማጥፋት ውስጥ ቢገባ። ስለዚህ ነው እኔ ትልቁ ገበርን የሚያደርገኝ ህሊናዬ ነው። አሉባልታን በዚህ እየሰማሁ በዚህ እያሳለፍኩ ነው እና ህይወቴን የኖርኩት በዚህ ምክንያት እኔ ብዙ ጊዜ ለአሉባልታ ቦታ አልሰጠውም የሚለው በመናገሬ ለውጥ አላመጣም። ግን እንዳልከው ለሶስተኛ ወገን አንተ ያነታው ምንድን ነው ያነበቡ ወገኖች አሉ፣ የሰሙ ወገኖች አሉ። እነሱ ያንተን እይንታ ደግሞ ቢያውቁ
የሚል ነገር ስላመጣህ ነው አሁን ትንሽ ፈታ እያልኩ የምገባው። አድማጭ አድምጦ ሁለቱን ሚዛን ላይ አስቀምጦ ለመወሰን እድል ይኖረዋል። ከዛ ያኛውን ብቻ ነው የሚያውቀው ስላለ እንጂ ለነሱ መልስ ለመስጠት አለ አውቃለሁ። እንዲህ አይነት ውስጥ የሚገባ ሰው ከሁሉ በፊት የሀሳብ ደካማ ነው። በሆነ ምክንያት ከኔ ጋር የሀሳብ ግጭት አለው። በሌላ መልክ ሊያሸንፈኝ አልቻለም። ሊያሸንፈኝ የሚችለው በሰው ሲያስጠላኝ ነው። ስለዚህ በሰው ለማስጠላት የመሰለውን ነገር ይለጉዳል። እና ስለዚህ እንዲህ አይነቱ ጋራ ብዙ እንካ ስለአንተ መቅጠም አያስፈልግም ነበር። አንተ ስላልከኝ አሁን ቅድም ጠቀስ ጠቀስ ስላለ ከአድማጮች ይሄን ነገር ቀርቦ ብትናገር ለነሱ ላነበቡት ለሰሙት ሰዎች ነው ትልቁ መልእክት ያልከው ስላልክ ነው። አንዳንድ ነገሮችን የሰማኋቸውን ጠቀስ ጠቀስ ማድረግልህ። አመሰግናለሁ ዶክተር አለሙ። ዞሮ ዞሮ ምንድን ነው አሁን የአቶ አንዳርጋቸው መጽሐፍ ለሀያ ምናምን ዓመት በስርጭት የቆየ በላይብረሪዎች ውስጥ የተቀመጠ በተለይ ብዙ ወጣት ልጆች ይህንን መጽሐፍ ያነባሉ፣ በኢህአፓም የተጻፈው የቀሩትን መጽሐፎች። ስለዚህ ሰዎች አሁን ለነዚህ በሚሊየን የሚቆጠሩ ይህንን ሊያደምጡ ሊያነቡ ለሚችሉ ኢትዮጵያውያን ይህንን ታሪክ መስጠት የእርሱ ኃላፊነት ስለሆነ ማነጻጸሪያ ያገኛሉ። አይደለም አቶ አንዳርጋቸው ይሄን ነገር ብሏል በዚህ ጉዳይ ላይ ዶክተር አለሙ እኮ ቀርበው ይሄን ብለዋል የሚለው ነገር ቢያንስ የተወሰነ ሊያመዛዝን ለሚችል ሰው፣ ማገናዘብ ለሚችል ሰው እንዲሁ ጥሩ ሀሳብ ማቀበል ነው ብዬ ስለማምን ነው። እርሶም እንደው ተረድተው ይህንን በመመልሶ በጣም አመሰግናለሁኝ። ያው የመጀመሪያ ዙር ማን የዚህን ፕሮግራም የመጨረሻ ክፍል በዚህ እናጠናቅቅና ዶክተር አለሙ ዘወትር እንደሚያደርጉት ለኢትዮጵያ ሕዝብ ለናሁ ቴሌቪዥን በሚሊዮን ለሚቆጠሩ ተመልካቾች ያለውትን ክብር ስለሚገልጹ ፕሮግራሙ እስኪያልቅ ድረስ ይህንን ነገር በተደጋጋሚ ማመስገን ፈልጋለሁ። ምክንያቱም አንድ ትልቅ ታሪካዊ ኃላፊነትዎትን ለህብረተሰብ ላገለገልኩት ሕዝብ በወቅቱ በነበርኩበት ስልጣን ላይ ዘመን እስኪ የኔን አቋም ላሳውቅ ብለው በመምጣትዎ በድጋሚ በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ በናሁ ቴሌቪዥን ዝግጅት ክፍል እንዲሁም በህዝባችን ይህን ፕሮግራም በሚከታተሉ ስም ከፍተኛ ምስጋናዬን አቀርባለሁ። አመሰግናለሁ። አመሰግናለሁ።